ዮንዬ እንዴት ከረምክ? በእናትሽ ምን በጣም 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 የሚያም ጉዳይ ነው ዮኒ፣ በዚህ ቀን መምጣት ያንተ ጋር በጣም አይ ፊል ሶ ሳድ በት ኢት ሀዝ ሪዝን። እግዚአብሔር ምክንያት አድርጎ ነው እዚህ ያስገባኝ። እኔ የምኖረው አሜሪካ ውስጥ ነው፣ ሬጅስተርድ ነርስ ነኝ። ኢትዮጵያ ውስጥ እየተካሄደ ያለው ነገር በጣም የሚገርምና አሳሳቢ የሆነ ጉዳይ ነው። ጦር ሜዳ ላይ የሚዋጉትና የሚያልፉት ዊ ኖ ዘር ዳይንግ። ለምንድን ነው ጤነኛ ሰው ሆስፒታል ሄዶ ሞቶ የሚወጣበት? ዚስ ኢዝ ሲሪየስ። እባካችሁ ሰዎች ደግሞ ኢሞጂ የለቅሶ አታድርጉ፣ የዚህን የድምፃችንን እንትን እንዳታዘጉበት ፕሊስ። ብላክ ሀርት አድርጉ፣ ብሮክን ሀርት አድርጉ፣ የሚያለቅስ እንባ አታድርጉ። ቲክታክ እንዳይዘጋ የወንድማችንን ይህንን ስሙ ሁላችሁ። አለበለዚያ ኮመንቱን ላጠፋው ነው ጋይስ፣ አለበለዚያ ኮመንቱን ላጠፋው። የሚያለቅስ እንባ አታድርጉ። ብዙ ነገር መስራት እንፈልጋለን ከዮኒ ጋራ። በጣም በጣም የሚያም ሲቹዌሽን ነው ያለው። ሰው በጤና ሄዶ ሞቶ የሚወጣ ከሆነ ዜር ኢዝ ሰምቲንግ ሮንግ፣ አይዘር ፖለቲካሊ ኦር ሜዲካሊ ሮንግ ነገር እየተሰራ ነው። እኔ የኔን ኤክስፒሪየንስ ልንገር። ከሀያ አመት በፊት ኢትዮጵያ ውስጥም ነርስ ነበርኩኝ ዮንዬ። አዲስ አበባ ውስጥ በፕራይቬት ክሊኒክ ስሰራ ይሄ ሕክምና ንግድ የተጀመረበት ሰዓት የፕራይቬት ክሊኒክ ውስጥ ስሰራ ምን እንደተጠየቅኩ ልንገርህ። እኔ ሜዲካልን አልነግድም አም ሶሪ ብዬ የወጣሁበት ኤክስፓይር ያደረገ መድኃኒት ስጪ፣ በያውም በሻት ስጪ ተባልኩ። ፕሊስ ኢሞጂ አታድርጉ የሚያለቅስ ኢትዮጵያ ውስጥ አዲስ አበባ። እኔ ነርስ ሆኜ ተቀጥሬ የግል ገንዘብ ላገኝና ራሴን ኑሮኝ አም ሶሪ አይ ሰይድ ዩ ኖ ዋት አልኳቸው። እኔ እኮ እንደናንተ ከመንገድ የመጣሁ አይደለም። እጄን ወደ ላይ ሰቅዬ ህዝቤን ላገለግል ብዬ ምዬ የመጣሁ ሴት ነኝ፣ ነርስ ነኝ። እና እባካችሁ ይሄንን ስጪ ብላችሁ ከምትሉኝ አሁኑኑ ወክ አደርጋለሁ ብዬ ወጣሁ። ወክ አድርጌ ጥሩ ግብያ የሚከፈለኝ እና ሰዎች ሳይወዱም ወይም ተገደው ኤክስፓየር ያደረገ መድኃኒት ይሰጣሉ ነበርኩበት ስለማውቀው ነው። እንደገና ደግሞ ትምህርቱንም ደግሞ እግዚአብሔር ያውቀው ዛሬ ጊዜ የሚሰጣቸው የጤና እንትኖች እና ሬጉሌሽን መቀመጥ አለበት። ህይወት ቀላል አይደለም። እኛ እዚህ ፕራክቲስ ስናደርግ የነርሲንግ ወድዬ በጣም የሚገርምህ ሻት ስትሰጥ ሰው ብዙ ቼክ ሊስት አለው። ይከን እዛው ላይ እንዳለ ድሮፕ ዴድ ልታደርገው ትችላለህ በሽተኛውን። እና ብዙ ስራ መሰራት አለበት በዚህ ሁኔታ ዮንዬ። እውነቴን ነው። በጣም እኔ ግን እዚህ ጋር ከይቅርታ ጋር ያን አሁን ሴፍ ከሆንሽ ያንን ሆስፒታል ማጋለጥ ይቻላል? እኔ የነበርኩበት ክሊኒክ ፕራይቬት ክሊኒክ ነው። ኢትስ ሎንግ ታይም ጎ ላይክ ሀያ ምናምና በፊት ነው። በነገራችን ላይ ሰብስክራይብ ያደርጋችሁ ኮመንት ማድረግ ትችላላችሁ። ምክንያቱም ቅድም ፎሎ ፎሎ የሚሉና የሚያለቅስ ሞጂ የሚያደርጉ ስለሆነ ለሰብስክራይበሮቼ ኦፕን አድርጌዋለሁ። ኮመንቱን መጻፍ ትችላላችሁ እናንተ። ያ የማያቅ ሰው አያበላሽ ዮኒን እያበላሹ ብዙ ነው። ያ እንዳይዘጋብን መዘጋት የለበትም የዮኒ ፔጅ። እና እንደዛ ነው ፕራክቲስ የሚያደርጉት። ኢትስ ኦንሊ አባውት ዘ መኒ፣ ገንዘብ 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 ገንዘብ። ይሄ ደግሞ ውትድርና ሄዶ የሚሞት ሰው እኮ ወይ ይሞታል ወይ አሸንፎ ይመጣል። ከተማ መሀል ሰው እያለቀ እንዴ! የማዲንጎ ሞት እኮ ዛሬ አ ቢግ ሳይን ነው። ዜር ኢዝ ሰምቲንግ ጎይንግ ኦን ሮንግ ነው የምልህ። እና እኔ በሞያዬ ብዙ ነገር አውቃለሁኝ። ኢፍ ዩ ዋንት ሚ ቱ ጌት ሶ ማኒ ፒፕል እዚህ ያሉ እኛም በግሩፕ አለን እዚህ እየወጣን አሲስት የምናደርግ ሰዎችን በነርሲንግ በኩል አብረን የሆነ ነገር መስራት ካለብን ድምፅ እንዲሆን ሬጉሌሽናቸውን ጠበቅ እንዲያደርጉ። ይሄ ቀልድ አይደለም። እናት ልጇን ወልዳ በስነ ስርዓት ካላሳደገች ለሞት የምትዳርግ ከሆነ ምኑ ነው ይሄ አገር የሆነው? እንዲህ ሁሉም ተሰዶ ይውጣ በቃ አገሯ በዚህ አይነት ከሆነ እና ዮንዬ በእውነት ነው የምልህ፣ እግዚአብሔር ይስጥልኝ ስላስገባኝ። አሞኛል አሞኛል። የሀገር ሎስ ነው፣ የሀገር ሎስ ነው። ግን ሌትስ ወርክ ቱወርድስ ነው ጌቲንግ ዚስ ቲንግ ስትሬት ናውት።
ከላይ ያሉትን ፊክስ የሚያደርጉት ነገር አይመስለኝም። ቀላል አይደለም ግን ከሰራን ከስራን ይሆናል። መንግስት እኮ የሆነ መግለጫ አውጥቶ በትልልቅ ሆስፒታሎች ላይ ቼክ ቢያደርግ ከባድ ስራ አይደለም። መድኃኒቶቹን ምኖቹን ምኖቹ ቼክ ቢደረጉ አናውንስ ሳያደርግ ሳያሳውቅ ቀጥታ ሄዶ ቼክ አድርጎ እነዛን ሰዎች መወንጀል ይቻላል። ዜሪጎ ምንድነው ከባድ ምንድነው እሱ የወርቂቱን ጠባሳ ያየ የሚልና ሁሉም ደግሞ ይተዋል። በእሳት አይጫወትም። ዜሪጎ እና ሬጉሌሽኑ እንዲቀይር ሌትስ ዱ ሰም ካምፔን ፕሊዝ፣ በዚህ ነገር እንስራ። እኔ ባለቤቴን ከባለቤቴ ጋር ኢትዮጵያ ሄጄ ኦቨርናይት አመመው። ኦል ኦፍ ሰደን ሂ ጋት ፌብራይል አይ ጋት ፓኒክድ ኦፍ ኮርስ። በአጋጣሚ ግን ቤስት ፍሬንዱ የሆነ ሐኪም እዛው ላይ ስለነበረ እሱ እጁን ይዞ እራሱ ነው ተማሪዎቹን ትሪት አደረገው። ዘ ኔክስት ዴይ ሮጬ ወጣሁኝ። ዋሊፍ ሰው ባይኖረኝ ኖሮ አይ ኩድ ሉዝ ማይ ሀዝባንድ ዩ ኖ። እና ከዚህም የምትወጡ ሰዎች ቢ ኬርፉል ዌን ዩ ጎ። በተለይ ኢትዮጵያ፣ ከአሜሪካ፣ ከአውሮፓ፣ ከአረብ ሀገር ያላቸው ወንድምናቶች አትሞክሩት። በእውነት የኢትዮጵያ ሜዲካል በጣም ይቅርታ አድርጉልኝ ትራሽ ነው። ቬሪ ኮራፕትድ አሪቲካል የሆነ ነገር በጣም ትራሽ የሆነ ነው። ኢትዮጵያ ያለ በሙሉ ነው የማወራ። አንድ ሁለት የሚባል ሆስፒታል የለም። ደሆል ብትሄዱ ምንም ጥቅም ያለው የለም። ግን እዛ የሚኖር ሰው ምንም አማራጭ የላቸውም። ትክክል ዮኒ፣ ዮኒ የእኔ ልውጣልህ። በቃ እኔ ልውጣልህ። እሺ ማዚ፣ መልካም ጊዜ ሆነልህ። ያው ሌትስ ወርክ ቱጌዘር። ሰላም ዮኒ። እሺ ኦኬ። ምሩ ሰላም ብያለሁ። እንዴት ነህ? እንደምን አምሽ? ሰላም ነህ? አለን አለን። ሰላም ነህ? በጣም ስራ እየገባሁኝ በቃ ስሜታዊ ላለመሆን እጥራለሁ፣ ግን የኢትዮጵያ ሕክምና እግዚአብሔር ብቻ ነው ብዬ ነው የማስበው። በቃ እኔ ጓደኛዬን በህክምና ከስንትም አንድ አመት ሆኗታል። ወልዳ እዛው ነው ማለት ወልደ ቼክ ይደረጋል አይደል? ወልዳ ነው እዛው ነው የገደሏት። ታውቃለህ፣ መሽናት አቅቷት ማለት ነው። ሙሉ ሰፍተዋት ኦፕሬሽን ሲያደርጉ ዶክተሮች ያንን እንኳን ስንናገር በቃ እንደ ተቃዋሚ እንደ መጥፎ የሆነ ኢሹ እንደማስነሳት ነው በቃ። እና እንደ የአርቲስት ግርማ ተፈራ የልጁ ልትወልድ ገብታ አይደል እንዴ? እሷም ልትወልድ ገብታ ነው ልትወልድ ገብታ አይደል እንዴ? ገሎ ይገላግሏት እኮ። ኢትዮጵያ ውስጥ እኮ ጤነኛ ሐኪም የለም። ለምን እኔ እኮ አንደኛ ነገር በእውነት ነው የምልህ ብዙ የህክምና ስህተቶች አሉ። የህክምና ተቃውሞ በቃ ስትማር እራሱ ታውቀዋለህ። እኔ ልንገርህ፣ ስትማር እኔ ትምህርቴን አሁን ለምሳሌ እስከ ማስተርስ ኢትዮጵያ ነው የተማርኩት። ግን ተማርኩ እኔ እውነትን ነው እኔ አልዋሽም። እንዴት ነው የሚወጡት ብለው በማለት የሚማሩ ሰዎች ከአንተ ታውቃቸዋለህ፣ አስተማሪውን ታውቃለህ፣ ተማሪዎችን ታውቃለህ። ምን አይነት ተማሪ እንደሚወጣ አስበው። እኔ አሁን የተማርኩት ሺፕ ያው እንትን ሊደርሺፕ ስለሆነ ችግር የለም። ኤዱኬሽናል ሊደርሺፕ ነው፣ ምንም ችግር የለውም። ብትሳሳትም ሰው ላይ የሚያመጣው ኢፌክት የሆነ ቀጥታ ሰው እንትን ላይ አይመጣም። ሰው ላይ ይሄ ህክምና ነው፣ ሜዲካል ነው። የሆነ አስበው እዚህ ሀገር ውጭ ሀገር የምትኖሩ እውነት ታድላችኋል። እኔ በእንትን አልልም በእውነት ግን ኢትዮጵያ የሚኖር ሰው ምን ይሁን?